ከዚህ በፊት ከአገር ወጥተሽ ታቀርሽ አረብ አገር ነበርሽ አረብ አገር ወይንም ውጭ አገር ሄዶ እንደመጣ ሰው አይደለሽ በዚህ ሰዓት ባዶ ነሽ ምንም የለሽ ሁልጊዜ ለክሶሽ ሁልጊዜ መታዝኙ እንደዛ ዋጋ ከፍለሽ ከሞት ጋር ታግለሽ ፍለፊት አንቺና ሞት ፍለፊት ተገናኝታችሁ ልክ ነው ሬሳሽ ነበር ወደ ሀገር ቤት የሚመጣ የነበረው ብዙ ነገር ነው የሞከርሽው ልክ ነው ኢቭን ወደ አረብ አገር ከመሄድሽ በፊት ያልሞከርሽው ነገር የለም እውነት ነው ሰው ቤት ከመግባት ጀምሮ እውነት ነው ያላችሁ እቺ ሴት ስራቷ ካልተፈታ በስተቀር አሁንም ተሞክራለች እንጂ አሁንም ተሞክራለች እንጂ እምትሞክረው ነገር በሙሉ ውስብስብ ነው ይውጣ ይውጣ የመጨረሻ የመጨረሻ ነው ዛሬ ተልበሉ ይውጣ ይውጣ ከውስጥ ለምን ያስካት ለምንድን ነው የምትከተላት ለምን ስኬቷን ማትፈልገው ታቃላችሁ ይዝታል ሁለተኛዋን ልጅ እገላለሁ ይለኛል እገላለሁ ይለኛል ካላጠፋው አልመለስም የሚል የሚዝት መንፈስ ነው ማነ? ትበልጥናለች እንዳትበልጥና ትሰራለች እንዲህ ሳካላት አፈልግም አንፈልግም ለዚህ ነው የምትከተላት ለዚህ ነው ያስካት ለዚህ ነው ያስካው የምትበትነው የቆመችበት እሳት ሆኗል በታላቅ ድምፅ ሁለት ጊዜ ጮህና ለቃት ይች የመጨረሻ እግዚአብሔር የሚያሳካልሽ ነገር አለ አሜን አንቺ ባይዘው የሥራ ሰው ነሽ አሜን ከዚህ በፊት ከአገር ወጥተሽ ታውቂያለሽ አዎ አረብ አገር ነበርሽ አዎ አንድ ጊዜ ነው የሄድሽው ሁለት ጊዜ ሁለት ጊዜ አዎ የሚገርምሽ ሁለት ጊዜ ግን አረብ አገር ወይንም ውጭ አገር ሄዶ እንደመጣ ሰው አይደለሽ አዎ ልክ በዚህ ሰዓት ባዶ ነሽ አዎ ልክ ምንም የለሽ ምንም የለኝ በጣም ልብሽ ውስጥ ብዙ ነገር ማረክ ተፈልጊያለሽ ግን ደግሞ ምንም ማረግ አልቻልሽም አዎ ልክ ምንም ማለት ልክ ሁልጊዜ ለክሶሽ ሁልጊዜ መታዝኝው እንደዛ ዋጋ ከፍለሽ ከሞት ጋር ታግለሽ ፍለፊት አንቺና ሞት ፍለፊት ተገናኝታችሁ ነበር ልክ ነው ሬሳሽ ነበር ወደ ሀገር ቤት የሚመጣ የነበረው እውነት ነው እግዚአብሔር ጣልቃ ባይገባ ኖሮ እኔ ኬዙን አየዋለሁ በመንፈሴ ጌታ በመንፈሴ ወስደኛል እግዚአብሔር ጣልቃ ባይገባልሽ ኖሮ ወደ ሀገር ቤት የሚመጣ አንቺ ራሱ በቃ ተስፋ ቆርጠሽ ነበር ልክ ነው እግዚአብሔር ነው የታደገሽ ልክ ነው እግዚአብሔር ነው እድሜ የቀጠለልሽ እውነት ነው እውነት ነው ለሰራዊት አምላክ እግዚአብሔር እንደዚህ አለኝ በህይወት ዘመንሽ እየተከተለ እየተከተለ ለዚህ ነው ገና ትንቢቴን ስጀምር አንቺ ሴት የሥራ ሰው ነሽ ብዬ ጀመርኩት ብዙ ነገር ነው የሞከርሽው ልክ ነው እውነት ነው ኢቭን ወደ አረብ ሀገር ከመሄድሽ በፊት ያልሞከርሽው ነገር የለም እውነት ነው እውነት ነው ሰው ቤት ከመግባት ጀምሮ እውነት ነው ሰው ቤት ከመግባት ጀምሮ እውነት ነው ብዙ ነገር ሞከረሽ አንቺ የምትገቢበት አንቺ የምትነኪው ነገር በሙሉ ሲበላሽ ባዶጅሽን ስትቀሪ ግራ ሲገባሽ ስትጨነቂ ነው የማይ በዚህ ሰዓት በባዶነትና በተስፋ መቁረጥ ውስጥ ነው ቻለኝ የሰራዊት አምላክ እግዚአብሔር ዛሬ ማታ ግን የሰራዊት አምላክ እግዚአብሔር ደረሰልሽ አሜን ዛሬ ታሪክሽ ይለወጣል አሜን እስቲ ጮክ በሉና ጉባኤው አሜን ይላል አሜን ዛሬ እስራቷ ይፈታል አሜን ያላችሁ እቺ ሴት እስራቷ ካልተፈታ በስተቀር አሁንም ተሞክራለች እንጂ እምትሞክረው ነገር በሙሉ ውስብስብ ነው የሚሆነባት እኔ በመንፈሴ ወደዚህ ወደ አማራ ክልል ወደ ወሎ አካባቢ የተሰራ የድግምት አሰራር ነው ያየሁት በህይወትሽ ላይ የድግም ታሰራል በዚህ ወደ ሰሜን አካባቢ ያለ እግዚአብሔር ዛሬ ማታ ካንቺ ወት ላይ ይቆርጣል አሜን ጮክ በሉና ይቆረጣል በሉ ድገሙ ይቆረጣል አግብተሻል አግብቼ ነበር ሁለት ልጆች አለኝ ከባለቤቴ ጋር ተጣልተን አረብ ሀገር ሄድኩ የት ነው እሱ ያለው እሱ አምቦ ነው ያለው አዎ እኔ ለስራ እዚህ ነው ያለሁት ብቻዬን ኦኬ ከመኪና ጋር የተያዘ የደረሰበት አደጋ ነበር አዎ ከዚህ በፊት የሱ ወንድም ነው የሱ ወንድም አዎ አደጋ ደርሶበት ነበር አዎ ደርሶበት ነበር እሱን አላቆም ከተለያየን ቆይቶ ስለነበር አሁን የሱ እንትን ስንት ጊዜ ሆናችሁ ከተለያያችሁ ቆይቷል ወደ 10 አመት ይሆናል ዛሬ ነጻ ትወጫለሽ አሜን እስቲ አሜን እስቲ ነጻ ትወጫለሽ በሏት ታምናላችሁ ወይ? አዎ ታምናላችሁ ወይ? አዎ
جينكا فاركي أنا تشين شافني هون سألي علىه أقول لك أوجربان منفسنا زيابير يمتوا زاري لذيسي الناس عامات آتيونا زيابير دينك أرجل لاتر تفتتالج استي كنيك أشوف كبرنا تفتتالج بلو دكا متفتتالج كفاركي تشين أتبعي بقى أنا هون هون مت على شو كوجيتها ناس عليها وطاش وطا وطا طلبر طلب كوستا وطا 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 تكتلهات متزور أنت يدقم تمنفس يدقم تمنفس برد وطا كوستا بل بيسوس ما زال بل يا مج الرشان يا مج الرشان وزار طلبر وطا وطا كوستوا لمري اسكات لمندي نو متكتلات لمرو سكيتوا ما تفلقو تقالاچو يزتال ሁለተኛዋን ልጅ እገላለሁ ይለኛል እገላለሁ ይለኛል ካላጠፋው አልመለስም የሚል የሚዝት መንፈስ ነው ማነ ማነ አ ትበልጠናለች እንዳትበልጠን ነው ለምንድ ነው ማትበልጣችሁ በረምብ ነው ምትበልጣችሁ እንጂ እንዳትበልጣን ምን አደርጋት እንዳትበልጣን ትሰራለች እንዲ ሳካላት አፈልግም አንፈልግም አንፈልግም ለዚህ ነው የምትከተላት ለዚህ ነው ያስከው ምትበትነው ጮቻችን ከፋርጉና ኢየሱስ ያድናል በሉ ድገሙ ኢየሱስ ያድናል አቁሟት አይዞሽ በቃ እንኪ ከዚህ ሰዓት ጀምሮ ታሪክሽ ተለወጠ ይሄ መንፈስ ለቆሽ ሄዳል አይደል ታይዋለሽ ከዚህ በኋላ እምታስቢው በሙሉ ይሳካል አሜን እኔ በመንፈሴ የራስሽ ሱቅ ሲኖርሽ አይቼ አሜን ኢየሱስ ተናግረሃል ኢየሱስ ታደርጓለ ኢየሱስ አዎ ያደርጓል በጣም ብል አዎ ያደርጓል አንተናየው በቃ ስሚኝማ ይልሽ ልትከፍሽው ያሰብሽው ያለው ሱቅ አለ አሜን እግዚአብሔር አምላክ ይሄንን ነገር ያሳካልሽ አሜን እግዚአብሔር በደንብ ያሳካልሽ አሜን ከዚህ በኋላ ዱባይ ለም ከሄድሽ ቃለ ማምጣት ነው የምትሄጂው አሜን አሜን እሺ አሜን እሺ ከዚህ በኋላ ዱባይ ከሄድሽ ቃለት አመጪ ነው እንጂ የምትሄጂው አሜን ሰው በሰራተኛ ልትሆኚ አይደለም አሜን ታሪክሽ ተለወጠ አሜን አጨብጭቡ ለኢየሱስ አሜን